የአካባቢው ነዋሪዎች ቁጣቸውን ገልጸዋል በጎዛምን ሆቴል የእሳቸው መኪናነች የተባለች ቪኤ ተሽከርካሪ መቃጠሏ ተነግሯል ተሽከርካሪዋ በቃጠሏ ከመውደሟ በፊት ሕዝቡ ባደረገው ፍተሻ ላፕቶፖችንና የአቶ በረከት ሹፌር ሁለት በተለያየ ስም የተዘጋጁ መታወቂያዎች ተገኝተዋል ሕዝቡ ቁጣውን በገለጸበት ጊዜ ካገዛዙ ጋር የቅርብ ግንኙነት አላቸው የሚባሉት የወይዘሮ ትልቅ ሰው ገዳሙ ሆቴል ጉዳት ደርሶበታል ተብሏል ጎዛምን ሆቴልም እንዲሁ የጎዛምን ሆቴል ህንፃን የሠሩት ሰው ለአካባቢው ልማት ሲሉ ከውጭ ሀብታቸውን ያፈሰሱ መሆናቸውን የተነገረው እናም ህዝቡ ለራሱ ጥቅም የተገነቡ ልማቶችን ማውደሙ አግባብ አይደለም መባሉም ተነግሯል በደብረ ማርቆስ ማርሲላስ የተባለና የህወሀት ደጋፊ የሆኑ የአንድ ግለሰብ ሆቴል ላይም ጉዳት መድረሱ ታውቋል በደብረ ማርቆስ የህዝቡን ቁጣ ለማብረድ አድማ በታኝ ፖሊሶችና የመከላከያ አባላት ከብር ሸለቆ ወደ ከተማዋ ገብተዋል የአማራ ክልል መገናኛ ብዙሃን ድርጅት በደብረ ማርቆስ የተፈጠረው አለመረጋጋት በአካባቢው በተላለፈ ሐሰተኛ መረጃ ምክንያት ነው በማለት ጉዳዩን ሳያብራር አልፎታል በደብረ ማርቆስ አቶ በረከት ታይተው መሰወራቸው ከተነገረ በኋላ ሌሎች ሁለት ተሽከርካሪዎች ተቃጥለዋል ተብሏል አንዱ ተሽከርካሪ የዳሽን ቢራ ምርትን የጫነ እንደነበርም ተገልጿል በደብረ ማርቆስ ከተማ የተኩስ ድምፅ እየተሰማ እንደሆነም ኢሳት ከአካባቢው ያገኘው መረጃ ያመለክታል በሶማሌ ክልል ሲፈጸሙ የነበሩ የሰብዊ መብት ሰቶችና ግድያዎች በውሀት መሪዎች ተገደን የፈጸም ነው ሲሉ የሶማሌ ክልል ፕሬዚደንት ተናገሩ ፕሬዚዳንቱ አብዲሌ ይህን የተናገሩት ዛሬ በተጀምረው የክልሉ ምክር ቤት ስብሰባ ላይ ነው አብዲሌ የቀድሞ የደህንነት ኃላፊ የነበሩት አቶ ጌታቸው አሰፋን በስም በመጥቀስ እያስገደዱን ወንጀል እንድንፈጽም ያደረጉ ናቸው ብለዋል ጠቅላይ ሚኒስትር አብይ አህመድ ና አቶ ለማ መገርሳን በማወደስ ለኢትዮጵያ መልካም ነገር የሚያደርጉ ናቸው በማለት የገለጹት አብዲሌ ይቅርታ ጊዜ በመሆኑ ያለፈውን እንድሳ ሲሉ ተማጽነዋል በሶማሌ ክልል በተፈጸሙ ወንጀሎች ከሳቸው ጋር የሚነሱት የውሀት ጀኔራሎች አለመጥቀሳቸው አነጋጋሪ ሆኗል መሳ መኮንን ዝርዝር ይዟልአብዲ ኢሌ በዛሬው የምክር ቤት ስብሰባው አቶ ጌታቸው አሰፋ ላይ ጠንከር ያሉ ወንጀላዎችን አሰምተዋል እስካሁን የተፈጸሙት ወንጀሎች ሁሉ በዋት መሪዎች በተለይም በቀድሞ ደህንነት ኃላፊ በነበሩት አቶ ጌታቸው አሰፋ ትእዛዝና አስገዳጅነት የፈጸምናቸው ነው ሲሉ ተናግረዋል ለይሳት የደርሰው መረጃ ላይ አቶ አብዲ ኢሌ የዋት መሪዎችን በሶማሌ ክልል ብቻ ሳይሆን በመላው ኢትዮጵያ ለተፈጸሙ መጠነ ሰፊ ወንጀሎች ተጠያቂ ናቸው ማለታቸው ተጠቅሷል አቶ ጌታቸው አሰፋ ግንባራችን ላይ ሽጉጥ እየደቀኑ ጭምር ወንጀል ድንፈጽም ያስገዱልን ነበር ማለታቸውን የምክር ቤቱን ውሎ የተከታተለው የሶማሌ ክልል ተወላጅ የሰብአዊ መብት ተሟጋች ሙስጠፋ ዑመር ለኢሳት ገልጿል ሁሉም ጥፋት ክልላችን ውስጥ የተፈጠረውም አገር ውስጥ የተፈጠረውም ጌታቸው አሰፋ ነው የፈጠረው የሚል ነው ነገር ግን ጌታቸው አሰፋን እንደ ማስረጃነት እዛም ይጠቀም እንጂ በአጠቃላይ ሲፒኤልፍ ነው ይህን ሁሉ ስህተት እንዲፈጽም የገፋን ጠብንጃ ተደጉኖብን ነው ይህን ስህተት የሰራ ነው በዛ ችግር ውስጥ ገብተን ነው እኛም ብዙ ችግሮችና ስህተቶች ነው ምን እንደፈጸመ አልተናገረም በግልጽ የተናዘዘው ነገር የለም አቶ አብዲ ኢሌ ስለ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ማንስተው ለስድስት አመታት በነበራቸው ቆይታ አላሰራ በማለት ሲያስጨንቋቸው የነበሩት አቶ ጌታቸው አሰፋ ናቸው ሲሉ ገልጸዋል ይህዋትንና የአቶ ጌታቸውን አሰፋን ስም በተደጋጋሚ እየጠቀሱም እኛ በእነሱ አስገዳጅነት የፈጸምናቸው ወንጀሎች እንጂ በራሳችን ያደረግነው ጥፋት የለም ማለታቸው ተገልጿል የቀድሞ የደህንነት ኃላፊ ገንዘብ እንድሰጠው ያስገድደኝም ነበር ብለዋል ሰሞኑን ስልጣን እንደምለቅ ተደርጎ የተናፈሰው ወሬ ሆን ተብሎ በአቶ ጌታቸው አሰፋ የተሰራጨ ነው በማለት የከሰሱት አቶ አብዲ ኢሌ እኔን ከስልጣን ለማውረድ ያደረገው ጥረት አልተሳካለትም ሲሉ ገልጸዋል የአሁኑን የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድንም ለኢትዮጵያ ከእግዚአብሔር የተላኩ መሪ ሲሉ አወድሰዋል አቶ ለማ መገርሳንም እንዲሁ ጥሩ ሰው ናቸው ማለታቸው ተጠቅሷል አቶ አብዲ ኢሌ ከአምስት ዓመት በፊት በድ ብቅ በተቀረጸ ቪዲዮ ላይ እንደተናገሩት የሶማሌ ህዝብ ወዳጅ ህወት ወይም ትግሬዎቹ ብቻ ናቸው ኦሮሞና አማራ ለእኛ ጠላት ናቸው ማለታቸው መጋለጡ የሚታወስ ነው ባለፉት አስር አመታት በስልጣን በቆዩባቸው ጊዜያት በዋናነት ከህዋት ጀኔራሎች ጋር እጅና ጓንት በመሆን በሶማሌ ክልል ህዝብ ላይ መጠነ ሰፊ ወንጀሎችን መፈጸማቸው በማስረጃ ጭምር የተጋለጡት አቶ አብዲ ኢሌም በዛሬው ስብሰባ የጀኔራሎቹን ስም አለማንሳታቸው አነጋጋሪ ሆኗል አቶ ጌታቸው አሰፋ ላይ በግል ባላቸው ቂም የተፈጸሙትን ወንጀሎች በሳቸው ላይ ማላከካቸው ከህግ ተጠያቂነት ለማምለጥ የሚደረግ ሙከራ ነው ሲሉ አስተያየት ሰጪዎች ገልጸዋል የምክር ቤቱ ስብሰባ ነገም ይቀጥላል ተብለዋል የኢትዮጵያ አየር መንገድ ወደ ኤርትራ አስመራ የሚያደርገውን በረራ በቀጣዩ ሳምንት ማክሰኞ እንደሚጀምር አስታወቀ ከአዲስ አበባ ወደ አስመራ እንዲሁም ከአስመራ ወደ አዲስ አበባ የሚጓዙ መንገደኞች ያለ ቪዛ ፓስፖርት ብቻ መጓዝ እንደሚችሉ ተመልክቷል የኢትዮጵያ አየር መንገድ መዳረሻውንም ወደ 114 ከፍ ያደርገዋል ተብሏል አውሮፓና Jerman. ከአምስት ዓመታት በላይ በወሰደ የፍርድ ሂደት በመቶዎች የሚቆጠሩ ምስክሮች ቃል ተደምጧል ላለ ጊዜ የተወሳሰበ ሙግት ተካሂዷል የሟች ቤተሰቦች ለፍርድ ቤት ቃላቸውን ሲሰጡ እንባቸውን እየረጩ ሲናገሩ ታይተዋል ይህ ለ430 ቀናት የተከናወነ የፍርድ ሂደት በሙኒክ ከተማ ነገ መቋጫ ያገኛል ተብሎ ይጠበቃል በነገው እለት አይኖች ሁሉ በተጠርጣሪ ቢያተ ቼፐ ና በዳኛ ማንፍሬድ ጎትሰ ላይ ያነጣጥራሉ ቢያተ ቼፐ ራሱን በህቡ የሚንቀሳቀሰው ብሔራዊ ሶሻሊስት በመጻሩ ኤንኤስዩ ብሎ በሚጠራው ቡድን አባልነት ትጠረጠራለች ቡድኑ ከአስር ዓመታት በፊት በተለያዩ የጀርመን ከተሞች በዘጠኝ የውጭ ዜጎችና በአንዲት ፖሊስ ላይ ፈጽሟል በተባለው ግድያ እሷ ግን አባል አይደለሁም ስትል አስተባብላለች ቼፐ ከሁለቱ የቡድኑ መስራቾች ና ጓደኞቿ ኡቨ ሙንድሎስ ና ኡቨ ቦንሃርት ጋር ስፊካው በተባለው ከተማ ለበርካታ አመታት በሌላ ስም በተከራዩት ቤት ውስጥ አብራ ትኖር ነበረ ሙንድሎስ ና ቦንሃርት በቆርቆሮሳዊው ህዳር 2011 መጀመሪያ ላይ ጉዳዩ ሲደረስበት የራሳቸውን ህይወት አጥፍተዋል ሞተው የተገኙትም እንደ ቤትም በሚገለገሉበት መኪና ውስጥ ነበረ ፖሊስ እንዳለው ሁለቱ ሰዎች የራሳቸውን ህይወት ያጠፉት መኪናውን ካቃጠሉ በኋላ ነበረ በዚያው ቀን በጥቂት ሰዓታት ውስጥ የስቪካው መኖሪያ ቤታቸው በእሳት ተያይዟል ፍንዳታም ደርሶበታል ከዚያም በኋላ ቼፐ እጇን ለፖሊስ ሰጠች ቼፐ ቤቱን በማቃጠል ትጠረጠራለች ቼፐ ከሁለት ዓመት ተኩል በኋላ በጎርጎሮሳዊ 2015 ለመጀመሪያ ጊዜ ዝምተዋን ስብራ በሰጠችው የጽሁፍ መግለጫ ምንም እንኳን ከአባላቱ ጋር አብራ ብትሆንም የቡድኑ አባል እንዳልነበረች ና ድርጊታቸውንም ትቃወም እንደነበረ ገልጻለች በዚሁ መግለጫዋ ጓደኞቿ ሙንድሎስ ና ቦንሃርት የፈጸሟቸውን ግድያዎች ማስቆም ባለመቻሏ ግን የሞራል ጥፋተኝነት እንደሚሰማ ታስታውቃለች ይሁንና በወቅቱ የሼፐን ውዛዜ የተባለውን ይህን መግለጫ ከምር የወሰዱላት ጥቂቶች ናቸው ብዙዎች በሰጧቸው አስተያየቶች ከሀላፊነት ለመሸሽ ያደረገችው ሙከራ አድርገው ነው የቆጠሩት ና ሌሎች አራት የቡድኑ ደጋፊዎች የተባሉ ሰዎች የፍርድ ሂደት በሙኒክ ከፍተኛ የአካባቢ ፍርድ ቤት ለመጀመሪያ ጊዜ መታየት የጀመረው ግንቦት 6 2013 በጎርጎረሳዊ አቆጣጠር ነበረ ቼፐ እድሜ ፍታ እንዲበየንባት የጠየቀው አቃቤ ህግ ቡድኑንና አባላቱን በመደገፍ የተጠረጠሩት አራት ሰዎች ደግሞ ከሶስት እስከ አስራ ሁለት አመት እንዲፈረድባቸው ጠይቋል ይሁንና የሟች ቤተሰቦች ብይኑ ምንም ይሆን ምን በበኩላቸው የቡድኑን ወንጀሎች በሚያጣሩት የጀርመን ባለስልጣናት ላይ የራሳቸውን ፍርድ ሰጥተዋል ቤተሰቦች መንግስት የገባልን ቃል ሙሉ በሙሉ አልተፈጸመም ብዙ ያልተመለሱ ጥያቄዎች አሉ ሲሉ ቅሬታቸውን እየገለጹ ነው መራይተ መንግስት አንጌላ ሜርክል በኢካቲ 23 ሟቾችን ለማሰብ በተካሄደ ስርአት ላይ ይህን ቃል ገብተው ነበረ Als Bundeskanzlerin der Bundesrepublik Deutschland verspreche ich Ihnen, In der Wir tun alles, um die, Morde um die Helfers, Helfer und und alle Täter ihrer gerechten Strafe zuzuführen. በርካታ ጥያቄዎች እንዳሉ አንድ የሟች ቤተሰቦች ጠበቃ ያስረዳሉ አንቶኒያ ፎንዴር በርንስ በጎርጎሮሳዊ 206 ዶርትሙንድ በተባለው ከተማ ውስጥ የተገደለው መህሜት ኩባሲክ የተባለው ቱርካዊ ልጆች ጠበቃ ናቸው በእርሳቸው አስተያየት የሟች ልጆች አባታቸው በምን ምክንያት እንደተገደለ ፍጹም ሊያውቁ ይችላሉ የግድያው ሰለባ ቤተሰቦች እንደሚሉት ቼፐ ለምን ወላጆቻቸው ወይም ዘመዶቻቸው እንደተገደሉ ፍንጭ መስጠት ትችል ነበረ ይሁንና እርሷ ስለ ግድያው ያወቀችው ዘግይቶ መሆኑን ነው የገለጸችው ጠበቃ ፎንዴር በርንስ ይህን በፍጹም አያምኑም እሳቸው እንደሚሉት እንደተባለው የተቻለ ሁሉ እየተደረገ አይደለም ይህገ መንግስት ጠባቂው አካል ሚና ግልጽ ሆኖ አልተገኘም ይህን የማድረግ ፖለቲካዊ ፈቃድ አልታየም በጠበቆች በመብት ተሟጋቾችና በሟች ዘመዶች እምነት በህቡ ይንቀሳቀስ የነበረው ብሔራዊ ሶሻሊስት ቡድን አሁን ሙኒክ ውስጥ የፍርድ ሂደታቸው ሲታይ ከቆየው በላይ በርካታ ረዳቶች አሉት ለብዙ አመታትም የጀርመን የሀገር ውስጥ ደህንነት መስሪያ ቤት ቡድኑና ደጋፊዎቹ በሚያካሂዷቸው ዝግጅቶች ላይ የሚታደሙ በርካታ መረጃ ሰብሳቢዎችን መድቦ ነበረ ይሁንና እነዚህ መስሪያ ቤቱ አሰማርቷቸው የነበሩ መረጃ ሰብሳቢዎች ቃላቸውን ለመስጠት በይፋ ቀርበው የሰጡት ምስክርነት ግን ውስን እንደነበረ ወይም ምንም ማለት እንዳይደለ ነው የሚነገረው ከዚህ ሌላ የራሱ የመስሪያ ቤቱ ወኪሎችም ተመሳሳዩን ማድረጋቸው ነው የሚገለጸው አንዳንድ የፓርላማ አጣሪ ኮሚቴዎችም ስለ ቡድኑ ጥያቄዎችን ማንሳታቸው አልቀረም ክሌመንስ ቢኒንገር የጀርመን የህዝብ ተወካዮች ምክር ቤት የአንድ አጣሪ ኮሚቴ አባል ነበሩ እሳቸውም ሶስቱ ማለትም ቼፐ ሙንድሎስ ብቻ የዚህ አሸባሪ ቡድን አባላት ናቸው ብለው አያምኑም እውነት ማለት እነዚህ ሶስቱ ሰዎች ብቻ ናቸው ከሶስቱ ሁለቱ ብቻቸውን አንድም ቦታ ምልክት ሳይተዉ ይህ ወንጀል ከፓርላማ አባልነታቸው የተሰናበቱት የቀድሞ የፖሊስ መኮንን ቢኒንገር ኤንኤስዩ ሰለባዎችንና አካባቢዎችን የሚመርጥበት መመዘኛ ምን ሊሆን እንደሚችልም ሁሌም የሚያነሱት ጥያቄ ነው ቡድኑ ገድሏቸዋል የተባለው ስምንት ቱርኮች አንድ ግሪካዊ ና አንድ ፖሊስ ናቸው አስሩ ግድያዎች ከሰሜን ጀርመን በሮስቶክ ና በሃምቡርግ ከምዕራብ በዶርትሙንድ ከመሀል ጀርመን በካስል እንዲሁም ከደቡባዊ ጀርመን በኑርንበርግ በሙኒክ ሃይል ብሉም በተባሉት ከተሞች ነው ለሰባት አመታት የተፈጸሙት ያኔ ግን ፖሊስ ሰዎቹ ከአደንዛዥ እጽ ዝውውር ወይም ከቡድን ወንጀል ጋር በተያዘ ነው የተገደሉት ይል ነበረ ይህ የፖሊስ አስተያየት እንደ ጠበቃ ፎንዴር በርንስ ከተቃዋማዊ ዘረኝነት ጋር የሚስተካከል ነው በተለይ ቡድኑ በፈጸማቸው ግድያዎች ውስጥ የጀርመን የሀገር ውስጥ ደህንነት ሚና እስከምን ድረስ እንደነበረ ግልጽ ለማድረግ የፖለቲካ ፍላጎት አለማሳየቱ ይህንን ያመለክታል ይላሉ እነዚህ ከግድያ የተረፉና የሟች ቤተሰቦችን ግራ ያጋቡ ጉዳዮች መሆናቸውን ጠበቃዋ ያስረዳሉ መራይተ መንግስት አንጌላ ሜርክልም ከስድስት አመት በፊት በገቡት ቃል ለሟች ቤተሰቦች ተስፋ ሰጡም መንግስታቸው ሁሉንም ጉዳይ ግልጽ ለማድረግ ባለመቻሉ ከባድ መዘዞችን አስከትሏል የዚያን ጊዜው የጀርመን የሀገር ውስጥ ደህንነት መስሪያ ቤት ፕሬዝዳንት ሃይንስ ፍሮም በዚሁ መዘዝ በጎርጎሮሳዊ 2012 ከስልጣናቸው በፈቃዳቸው መሰናበታቸው ይታወሳል ፕሬዝዳንቱ ስራቸውን የለቀቁት የቡድኑ ህልውና ሲታወቅ ከኤንኤስዩ ጋር የተያያዙ ፋይሎች እንዲወድሙ ከተደረገ በኋላ ነበረ የቀሩት ቡድኑን የተመለከቱ ፋይሎች ደግሞ ተቆልፎባቸዋል አንዳንዶቹ ደግሞ ምርመራው ከተጀመረ በኋላ ሳይቀር እንዲወድሙ ተደርጓል ነው የሚባለው እነዚህን ሁሉ መዘዞችን ባስከተለው በህቡ ብሔራዊ ሶሻሊስት ቡድን አባልነትና ድጋፍ ሰጭነት ተጠርጥረው የተያዙ ሰዎች የፍርድ ሂደት ላይ ነገ ይጠበቃል አስሩንም ሰዎች በአንድ ሽጉጥ መግደላቸው የሚነገረው ሙንድሎስ ና ቦንሃርት በህዳር 2011 ህይወታቸውን በገዛ እጃቸው ያጠፉት ከከሸፈባቸው የባንክ ዝርፊያ በኋላ ነበረ ከዚያ በኋላ ነው ትኩረቱ ወደ ባልደረባቸው ቤያተ ሼፐ የሆነው የፌዴራል አቃቢ ህግ ቼፐ በግድያዎቹ በሙሉ በመተባበር ጥፋተኛ እንድትባል ጠይቋል ነፍሰ ገዳዮቹ ሁለቱ ጓደኞቿ ሆነው ቼፐ እንዴት ጥፋተኛ ልትባል ትችላለች የሚለው ጥያቄ አሁን እየተነሳ ነው በህይወት የምትገኘው ብቸኛዋ የቡድኑ አባል የምትባለው የ43 አመቷ ቼፐ ጥፋተኛ ከተባለች የሚጠብቃት የእድሜ ልክ ስርዓት ነው የቼፕም ሆነ የአራቱ የኤንስዩ ተባባሪዎች ፍርድ ነገ ይታወቃል ተብሎ ቢጠበቅም በሚ በሚመለከት የሚነሱ መልስ ያላገኙ ጥያቄዎች ግን ማነጋገራቸው መቀተሉ አይቀርም ተጫዋቾች የዛሬው አውሮፓና ጀርመን ዝግጅታችን በዚሁ አበቃ ሳምንት በሌላ ቅንብር እንገናኛለን እስከዚያው ደህና ቆዩን